ፍቅረኛዬ ለፈተናት ጓደኛዬ ላኩባት እነሱ ደግሞ የሰርጋቸውን የጥሪ ካርድ ላኩልኝ። አያችሁ እንደዚህ ነው የምትፈትናት። ልጅ ኮለረጅ ግን አልሰማትም። ምን ነው ማልደሽ መጣሽ ስላታ ቀርቀራ ቢልከኝ ባቢ ጠበል ቀመስ ያንተን እንድጠራ ስትል ከመደቡ ስትደርስ ፊቷን ዞራ አረጋ ይደርስም አልነበር ካፊያው ተግስ ከሚል አርፈደሽ ወትመጭስ እንዲሁ እንደዋያውል ብላት ይመልሳ ያንተ ግራሚ የኔው ሷሃዲያ ጣይ ባይወጣም እንኳን ነፋስ ይደርቃል እየጮሁ በጣራ በቆፈቁፍ ዴጃፍ ሞታ ነው አልኩኝ መይመሰለኝ እንቀልፍ በተለይ መልሳ አወይተኛ እንጂ ሲደብታ እንዳንዴ ብራቅጣ ገብዮልቅ መይሰማል ሆዴ በይነጠላውን አምጪው ላይ ስቀል ጥይጠፈፍ ይበል አልኩና ባነሳው የራሰውን ነጠላ ወለል ብሎ ታየኝ ተጅግ የስቱ ወገቧ ጣይ መሰሉ ገላ አንደበትም እኔም እንደተሳሰሩ አይኖች ታው ላይ እንዲወደቁ ቀሩ የግድን አይኖችን አቀንቼ ባያት ትፈቅድ እንዲሁም የኔ እንደፈቀድኳት የውስጤን አውቃብኝ ሰግቼ እንዳልተዋት ሸልቀ ቅብታረገው ሀጫበር ጥርሷን እንደበቀል ወሸት ማማሩ ቀረና ልክ አባቷን ወርሳ ፊቴ ድቅና ለዱላ ይዞ ሲዝት የአባቷ ዛቻና የእሷ ገላ ደግሞ ውስጤ ሙግት ገጥመው እወዘወዝ ጀመር እያልኩ ሊያዝ ልተው ፈገግታዋ ሲጠል መርበት በቴን ስታይ አባቷም ገለለ ሄደ ፊቴ ላይ ምነካ እያለ ስትጠይቀኝ ቀርባ የሟሸሸው ነቃ የበረዴው ሞቀ ከፊት ቦታው ገባ አተነሳውበት አተመሳቀለ መደመኝታ ስስባት ተስባ ወደቅና ለበስን የኔዋን ኩታ የመደወጌሻ አልጋ ላይ ሐኪም ነች እንዳንዳንድ ቀን ጀንበር ብግንጅ ታፍርጣለች የልባችን ሞልቶ እኔም ተለባበስ እሷም ተተካክላ ያ አይለኛ ልጅ ያያ ፈንታውን የባለጅን አምዱላ ሀደይ ተመልሳ ሁለቱን አድርሳ ለስጋም ለነብስም ጠበልቅ መስብላ አታ ያስኮ ነምታ በዚህ ዱላ ሙገት ሰልሰረሰረ ያስኮ ነምታ ኤብቻናስኩ ካርድ ሙልቼበት እኔ ካርድ ምን ያደርግልኛል ታዲያ ዋይፋይ አስገብቼ ላምጣልኝ አ ትቀልዳለህ ከየት የመጣ ከቤተስካን እየተመለስኩ ነው ንስሐ ገብቼ ትላንትና ማታ ሰው ገድዬ ነበር ልለወጥ አልቻልኩም ባለፈው እንዲሁ ሰው ገድዬ ከዛ በኋላ ንስሐ ገባሁ መሻሻል ያልቻልኩ ሰው ነኝ ገብቷል የትላንቱ ግን ትንሽ አናደደኝ ምንድነው ባንድ ደቂቃ ነበር ሰው ምገለ ትላንት 5 ደቂቃ ፈጀብኝ አንቂ አልሞት አለ ሰው ቲሸርቱ እና በጣም ተናደድኩኝ ምን አይነት ሰው ነኝ መቼ ነው የምለወጠው መቼ ነው የምሻሻለው አንዳንድ ጊዜ ቅር ይለኛል ገብቷል ጫማ ያ ነገር እንትን ይያለኝ መጣየረበሽ ይመጣ ለማንኛውም ልግረፈ ወይስ ትሮጣለ አረ ሩጣለሁ ትሮጣለ በቃ ሩጥ በቃ ፈንጅ ጫማውን አስያዘኝ እንዴ ለስደት ይሮ ነበር እንዴ ሱዳን በእግሩ ነው እንዴ መጣው ቲ ወንድሜ ምን ታሪክ እዚህ መጣ ካንድ ምን ያለው እንዴ አረባክ አንተ ራጭ ነህ አንተ ቀለም ይሳለ አንተ ኃይል ነህ እንደሰማ ረጅም ርቀት በአንድ ደረጃ ነው ጀምሮ ብሎ ለላፉ እንደሰማ ረጅም ርቀት የሚጀምረው እንደ ርቀት ሁኔታ በባስ ነው። ይህ ከሀያት ተነስተ ጦር ኃይሎች ምትር ከሆነ ረጅም ርቀት የሚጀምረው በባቡሩ ነው። ረጅም ርቀት ለሯጩ ነው። ፕሊስ እንብሳ ያለ ስታረጉ የሚመለከተን ነገር ላይ እያደረጋችሁ
ወደ ይመታ ይሉ ወጣ አይዘ እና ምን መከረ ነገር እንዳትበላ ሰላም ነው? ሰላም ነው? ኤርፖርት ነው? አዎ፣ ወደ ውጭ ሰዱኝ። ፓስፖርትን እስኪ ስጠኝ። ተመታልህልኝ። የለኝም። ቪዛ ምንም ነገር የለህም? እና ምንድነው? የት ነው መልከ? ዝም ብላችሁ ውጭ ላይ ቻለ ማይቻለ ያለ ፓስፖርት የትም ማለት? አረ ሰፈር ደበረኝ። አንተ ያማሃል እንዴ? እንደዚህ አይነት ነገር የለም። ያ ሰው ይቅርቱን ይመጣል ይችላል። ሂድ እስኪ ሂድ፣ በእናትህ ወደዛ ሂድ። ያልሰማው መስሎ ነው? ምን ሰማህ? አይከን ስኮላር አካዳሚ አዘጋጀው። ስለ አይከን ስኮላር አካዳሚ ሰምተህ? አዎ፣ የትምህርት ማስረጃ በማስያዝ ያለ ምንም ቅድመ ክፍያ ወደ ውጭ ሀገር እንደሚልኩ ለትምህርት አውቃለሁ። የምፈልገውን ፕሮግራም መርጠ ወደ ውጭ ሀገር ይልኩ። ዩኒቨርሲቲ እዚህ ሀገር ያስመጣሉ። አቃል ሰምተሃል? መረጃ ሰምተሃል? አንተ ሰምተሃል? ይኸውልህ፣ መመዝገብ ከፈለክ ሊንኩን ባዮ ላይ ያስቀምጣል። ባዮ ላይ ገብቼ ልመዝገብ? መመዝገብ ከፈለግኩኝ እና ወደ ውጭ እኮ ግን ያለ ፓስፖርት አይቻልም መውጣ። ሰፈርን አይደብረኝ። አይከን ስኮላር አካዳሚ ለተማሪዎች ትልቅ እድል አመቻችቷል። መመዝገብ ለምትፈልጉ ተማሪዎች ሊንኩ ባዮ ላይ አለ። ሰላም። በኑሮ ጉዳይ የተገጠሙ አንታራም ግጥሞች። ከዕለታት አንድ ቀን ምስኪን ደሃ ሞቶ የሚቀብረው ሲያጣ ተነስቶ ቆጭ አለ። ህይወት እዛ ማዶ ዱባ ይቀቀላል። እድሌ ነው መሰል ከማጣው ደረሰኝ። የእኛ ሰፈር ልጆች ይችላሉ በጣም እና የዋናቸው ሀረግ ይመዛሉ። አባይ ማዶ ማዶ ያበቅላል ጠንበለል የአስራ ሁለት ብልት ስንት ገባ ዶሮ። ጅራቷን ቢይዘው አይኗ ፍጥጥ አለ። አይንና ጅራቷን ምን አገናኛቸው? የኢትዮጵያ ሀገሬ የጀግኖች ናት ናት።